እሺ ተመልካቾች እንዴት ናችሁ ይህ ኢኮኖሚ ጉዳይ እያነሳን የምናወራበት የዩቲብ ቻናል እኔ ዋሲም በላይ ነኝ ዛሬ ሲመላለስ የነበረ አንድ ዜና አለ ከአዲስ ፎርቹን የጀመረ ዜና ነው ብዙዎቹ ሲቀባበሉት አይቻለኝ ዜና እሱ ምንድን ነው የሚለው ብሔራዊ ባንክ ከህዳር ወር ጀምሮ የንግድ ባንኮች ለነዳጅ የሚወጣውን ውጪ ከፍተኛ ድርሻ መጋራት አለባቸው ወይም ለነዳጅ አስመጪዎች ኤልሲ መክፈት አለባቸው የሚል መመሪያ እንዳስተላለፈ ነው የወጣው እንግዲህ ኢትዮጵያ ውስጥ ያለውን የነዳጅ ግዢ ሲያከራውን የነበረው ብሔራዊ ባንክ ነው ብሔራዊ ባንክ የውጭ ምንዛሪውን ኬት ያመጣል ከተባለ እንግዲህ እዚህ ሀገር ውስጥ የሚመጣው ብድርም እርዳታም ብሔራዊ ባንክ ውስጥ ነው የሚቀመጠው ከሱ ውጭ ደግሞ ባንኮች የሚያመጡት በሬሚታንስ የሚመጡ የውጭ ምንዛሪዎችን በተወሰነ መልኩ ወደ ብሔራዊ ባንክ የሚሄዱ ድርሻዎች እንዳሉ ይታወቃሉ መመሪያዎችም እንዳሉ ይታወቃሉ ከሱ ከሱ ዲፖዚት አለ በብሔራዊ ባንክ ስለዚህ ከዛ እያነሳ ለማክሮ ኢኮኖሚ የሚያገለግለውን ግዢ ያከናውናል እንግዲህ በአመት በጣም ከፍተኛ ወጪ ይወጣል ለነዳጅ ኢትዮጵያ ኢምፖርት ከምታደርጋቸው ብዙ መጠኖች መካከል የሚይዘው ነዳጅ ነው 202 እንኳን በየወሩ ከ250 ሚሊዮን ዶላር በላይ ይወጣል ለነዳጅ ግዢ ምን ማለት ነው ከ 2 ቢሊዮን ዶላር በላይ በአመት ለነዳጅ ግዢ ይወጣል እሱ መጠን በጣም ከፍተኛ የሆነበትም ወቅት አለ ያለም አቀፍ ገበያን መሰረት እያደረገ የነዳጅ የመጠቀም መጠንን መሰረት እያደረገ ይሄ እያደገ የመጣ ነው አሁን ያለውን ኤግዛክት ቁጥር ለማወቅ ስላልቻልኩኝ ነው ስለዚህ ይሄን መመሪያ ባንኮች በጣም በደስታ ይቀበሉታል ብሎ ለመናገር ትንሽ ያስቸግራል ንግድ ባንኮች ለምን ካላችሁ በተለይ ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ ያሉ የንግድ ባንኮች በጣም ከፍተኛ ካሽ ያገኙበት ከነበረው ምንጫቸው መካከል አንዱ ምንድን ነው ከነዳጅ ማዳያዎች ከነዳጅ አስመጪዎች ይመጣ የነበረ ካሽ ነው ምክንያቱም ማዳያዎች ነዳጅ ሲሸጡሉ እና መጨረሻ ላይ ካሽ የሚያስገቡት ከስተመር የሆኑባቸው ባንኮች ውስጥ ነው ያንን ካሽ ባንኮች እንደ ሪዘርቭ ይጠቀሙ ነበር ለአጭር ጊዜም ቢሆን ይጠቀሙት ነበር ካሽ ስለነበረ ማለት ነው ነገር ግን ግዢ መከናወን ያለበት በዲጂታል ነው በቴሌ ነው የሚባለው አሰራር ከመጣ በኋላ ካሾች ወደ ቴሌ ብር የሚሄድ ባህሪ አሳይተዋል ግዢ ወደ ቴሌ ብር ሙቭ ስለሚያደርግ ማለት በእሱ በሱ ካሽ እንዲያጡ እያደረገ ነው ስለዚህ አሁን ብሔራዊ ባንክ ይሄንን የወሰንኩበት መሰረታዊ ምክንያት እንዲያዋጡ ከግማሽ በላይ ያዋጡ ያልኩበት ምክንያት ከሪፎርም በኋላ በቂ የሆነ የውጭ ምንዛሪ ሪዘርቭ በባንኮቹ እንዳሉ ስላወኩ ነው እያለ ሪፖርትም ሲቀርብ ነበር ስለዚህ በቂ የሆነ ሪዘርቭ ካላቸው ይህንን መልቀቅ አለባቸው በኤሊሲ መልኩ በፍቃድ መልኩ ለነዳጅ አስመጫዎች ኤሊሲ እየከፈቱ የውጭ ምንዛሪ እየሰጡ መልቀቅ አለባቸው የሚለው አንድ ነው ሁለት ደግሞ እንግዲህ መንግስት በብሔራዊ ባንክ ደረጃ ያወጣ የነበረውን የነዳጅ ውጪ ለመቀነስ ለመጋራት ካለ ፍላጎት አንጻር ነው እንግዲህ ባንኮች አሁን በተለይ ደግሞ ሽያጩን በራሳቸው ባንክ የማይጠቀሙ ከሆነ ለነዳጅ አስመጪ የውጭ ምንዛሬ ፈቅደው ነዳጅ አስመጩ ነዳጁን ካመጣ በኋላ እዚህ ሸጦ የሚያገኘው የውጭ ምንዛሬ የሚያገኘው ብር በካሽ ስለሆነ እዚህ ሀገር የሚሸጠው ወደ ቴሌብር የሚሄድ ከሆነና ወደ ባንክ ቤቶቹ የማይሄድ ከሆነ ለካሽነት ያገለግላቸው የነበረውን ካፒታል ያጣሉ ስለዚህ ምንድን ነው የውጭ ምንዛሪዎቻቸውን በብር እያጠሙ ነው የሚመጡት ምክንያቱም ባንኮች የውጭ ምንዛሪያቸውን መጠቀም የሚፈልጉት በተለይ ከኢምፖርተር በላ ለኤክስፖርተር ቢያቀርቡ ይመርጣሉ ምክንያቱም ለኤክስፖርተሩ ኤክስፖርተር የሆኑትን የውጭ ምንዛሬ ፈንድ ማድረግ የሚችሉ ከሆነ በተለይ ለጥሬቃ የሚፈልጉ ለኤክስፖርተሮች ማበደር የሚችሉ ከሆነ ወይ ደግሞ ኤሊሲ መፍቀድ የሚችሉ ከሆነ ኤክስፖርተሩ ኤክስፖርት ካረገ በኋላ የሚያመጣው የውጭ ምንዛሬ በእነሱ ባንክ በኩል እንዲያልፍ እድል ይሰጣቸዋል እነሱ ከዛ የሚመጣውን የውጭ ምንዛሬ ከአስመጮ ጋር እየተካፈሉ የሚሰሯቸው ስራዎች ስላሉ የውጭ ምንዛሬ ሊዘርቸው የሚያሳድጉት በሱ ስለነበረ ማለት ነው አሁን ግን ለነዳጅ አስመጪ የውጭ ምንዛሬ ከፈቀዱ ነዳጅ አስመጮ የሚሰጣቸው ብር ነው ስለዚህ የውጭ ምንዛሪያቸውን በብር ነው የሚያጥቡት ምናልባት ይሄ ደስተኛ ላይ አደርጋቸው። ይችላል የተወሰኑ ፖይንቶች አሉ በመንግስት አድቫንቴጅ ሊሆን የሚችሉ በባንክ ቤቶች ግን በተወሰነ መልኩ ስጋት ሊሆኑ የሚችሉ የመጀመሪያው ምንድን ነው በተለይ የግዴታ ስለሚሆን የልሲ መክፈት የግዴታ ስለሚሆን ካላቸው መጠን ውስጥ ለነዳጅ መሄድ ያለበት መጠን ለሌላ ሴክተር ይሰጡ የነበረው ለሌላ ፖቴንሻል ለሆኑ ከስተመሮቻቸው ያቀርቡት የነበረ የውጭ ምንዛሬ እንዲቀንስ ሊያደርግ ይችላል ይህ ደግሞ ፖቴንሻል ከስተመሮቻቸውን እንዲያጡ ሊያደርጋቸው ይችላል አንዱ ፖይንት እሱ ነው አሁን በቂ የሆነ የውጭ ምንዛሬ በተለይ ካልሰበሰቡ እና ደግሞ ኤሊሲ ከቀረበባቸውና ለነዳጅ አስመጪ ኤሊሲ መፍቀድ ካለባቸው ለከስተመሮቻቸው ማቅረብ ማይችሉ ከሆነ ከስተመሮቻቸው ወደ ጥቁር ገበያ የመሄድ ድልም ሊኖራቸው ይችላል ይሄም አንዱ ጉዳይ ነው ሁለተኛ ጉዳይ ምንድን ነው መንግስት በተለይ የውጭ ምንዛሬ አከማይተዋል ብሎ ባንክ ቤቶች ያምናል ደግሞ አከማይተው ሊሆን ይችላል ግን ኤልሲ ያለመክፈት ችግር አለ ለብዙ ሴክተሮች ኤልሲ ያለመክፈት የውጭ ምንዛሪ ያለመስጠት ችግር አለ ግን ይሄው አስገዳጅ መመሪያ የሚመጣ ከሆነ እጃቸው ላይ ያለውን የውጭ ምንዛሬ እንዲለቁ ሊያደርጋቸው ይችላል ይሄ በመግዣና በመሸጫ መካከል ያለ የትርፍ ፍላጎታቸውን ብቻ በማየት ያቆዩትን የውጭ ምንዛሬ እንዲለቁ ሊያደርጋቸው ይችላል ይህም አንዱ መንግስት ሊያገኝ የሚችለው ቤኒፊት ነው መንግስት ከብሔራዊ ባንክ የሚያወጣው የውጭ ምንዛሬ አሁን በ50 ፐርሰንት ይቀንስለታል ብለን እናስብ 50 ርሰንት ከዛ በላይ ነው በጣም ትልቁ መጠን መጋራት አለባቸውን የሚለው ስለዚህ 50 ርሰንት እንኳን ቢይዙለት ኤልሲ መክፈት ግዴታቸው የሚሆን ከሆነ ብሔራዊ ባንክ ላይ 50 ርሰንት የውጭ ምንዛሬ ወጪ ይቀንሳል ማለት ነው ምክንያቱም ነዳጅ የግዴታ ውጪ ነው ለሆነ ጊዜ የሚተላለፍ አይደለም አንድ ቀን ቢዘገኝ ገበያው እንዴት እንደሚሆን ታውቃላችሁ ስለዚህ መንግስት ይህን የውጭ ምንዛሬ ለሌሎች መሰረታዊ ሸቀጦች መሸመቻነት እንዲጠቀምበት ሊያደርገው ይችላል የውጭ እዳ መክፈያ እንዲጠቀምበት ሊያደርገው ይችላል ወይ ደግሞ ሌላ የውጭ ምንዛሬ ፈልጋለሁ ለሚልበት ሴክተር እንዲጠቀመው እድል ሊሰጠው ይችላል ብሔራዊ ባንክን ይህን እድል ይሰጠዋል ወይም ይሄ የቀነሰለትን የውጭ ምንዛሪ አከማይቶ ገበያው ሾኩስ ሲገባ በጨረታም ሊለቀውም ይችላል እንደ ሞኔተሪ ፖሊሲ ቱል አድርጎ ሊጠቀምበት ይችላል ይህን የውጭ ምንዛሬ ብዬ ያስባሉ ምክንያቱም ከፍተኛ ነው አሁን ተጋሩ እንኳን ከሚለው ምዶ በትንሹ የ32 ቢሊዮን ዶላር ነዳጅ ይገዛል ብለን ብናስበ ኢኮኖሚ የዚህ 50 ወደ 16 ቢሊዮን ዶላር ይመጣል አሁን ከ16 ቢሊዮኑ የኢትዮጵያ ንግድ ባንክ እንኳ ትልቁን ድርሻ ቢይዝ በየወሩ በሚሊዮን ዶላር ለ 1 ባንኮች እንኳን ብናካፍል ከሚሊዮን ዶላር በላይ በየወሩ ለነዳጅ አስመጫዎች የሊሲ መክፈት ይጠበቅባቸዋል ማለት እና ትልቅ ድርሻ ነው የሚወስደው ስለዚህ ባንኮች ንግድ ባንኮች በተወሰነ መልኩ ደስተኛ ላይሆኑበት የሚችሉት መመሪያ ነው ለነዳጅ የሚወጣ የሚወጣው ድርሻ ደግሞ ከፍ እያለ የሚመጣ ኮሆነ የዓለም አቀፍ ገበያው እያደገ የሚመጣ ከሆነ ደግሞ ለሌሎች ሴክተሮች በቂ የሆነ የውጭ ምንዛሬ የዓለም አቅረብ ችግርም ሊመጣ ይችላል በቂ የሆነ የውጭ ምንዛሬ በንግድ ባንኮች ውስጥ እንኳን እየቀረበ ካልመጣ መጠኑ እያነሰ ይመጣ ከሆነ የውጭ ምንዛሬ የሚፈልገው አካል ወደ ጥቁር ገበያ እንዲሄድም ሊያደርገው ይችላል ስለዚህ ይሄ መመሪያ በደንብ ግልጽ ሆኖ ሲወጣ በደንብ አቀርብላቸዋለው ነገር ግን አዲስ ፎርቹን ላይ ሌሎች ሚዲያዎች ላይ የወጣው መረጃ የሚያሳዩ ይህንን ነው ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢትዮጵያ ቪ ላይ ልትልኩልኝ ትችላላችሁ ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ መልካም ቀን